ፍቅር እንደ አበባ ነው። ልክ እንደ አበባ ፍቅር ከትክክለኛ ሰው ላይ ከተቀመጠ የሚያምር የአበባ ማስቀመጫ ላይ እንደተቀመጠ አበባ በጣም ውብ ነው። የተጣለ አበባ ውበት የለውም። የተገፋ ፍቅርም እንደዛው። አበባ ከተጣለ ይረገጣል። አበባ ከተጣለ ውበት የለውም። አበባ ከተጣለ መልካም ጠረን የለውም። ፍቅርም ልክ እንደዛው ከተገፋ ለዛ የለውም፣ ደስታ የለውም፣ ሰላምም የለውም። አበባ ውሃ ካላጠጣ ነው ይጠወልጋል። ፍቅርም በብዙ ጉዳቶች መሃል ይጠወልጋል። አበባን እንዳይጠወልግ እንደምንከባከበው ፍቅርንም ለዛውን እንዳያጣ፣ ፍቅርንም መልካምነቱን እንዳያጣ መልካም ምላሾችን ማብዛት አለብን። አበባ ውሃ እንደሚፈልግ ሁሉ ፍቅርም ጥሩ ምላሽ ይፈልጋልና ፍቅር ያለበት ቦታ አበባ እንዳለበት ውብ መናፈሻ ነው። ሽታው እንኳን ያሰክራል። ፍቅር ያለበት ቦታ የሰላም መላእክት የሰፈሩበት ቦታ ይመስላል። ፍቅር እኮ እንዴት ደስ ይላል! ቤትህ ውስጥ ወይም ቤትሽ ውስጥ ፍቅርን ማቆየት ከፈለግሽ በመጀመሪያ ጥሩ ምላሽ ለፍቅር ወሳኝ ነው እና ለምታገኙ ጥቂት ፍቅር ትልቅ ፍቅርን መልሺ። ባንቺ ትልቅ ምላሽ ውስጥ እሱን የሚተካ ሳይሆን ያነሰ ፍቅር ብታገኙ ሊጠወልግ እንደደረሰ አበባ ደጋግመሽ ሳታቋርጪ መልካም ምላሽ አብዢ። ለአበባው ውሃ እንደምታበዡ ሁሉ ተቃራኒ ከሆነ ምላሹ በምትሰጪው መጠን ባታገኚ ለትንሽ ጊዜ ታገሺ። ነገር ግን ሁሌ ያንቺ መገፋት ከበዛ ወይም ደግሞ አንቺ ለምትሰጪው ፍቅር ተቃራኒ የሆኑ ምላሾችን ማግኘትሽን ማቆም ካልቻልሽ ይህ ፍቅር ቢቆይ እንኳን መጠውለጉ አይቀርምና መፍትሄ ይፈልጊ። ታማኝ እውነተኛ ገመናን ደባቂ ችግርን ተካፋይ ምስጢርን ጠባቂ መስታወት ካልሆነ ስተትን የሚያሳይ ለመወደድ ብሎ ከሆነ አስመሳይ ለጥቅም ካደረ ከንቱ ጓደኝነት ነፃነት ያለበት ጌጥ ነው ብቸኝነት። ብዙ ጊዜ ፍቅር ላይ ስንሆን የማይታየን እውነት አለ። የወደዳችሁትን ሰው የሆነ ቀን ትጠሉታላችሁ። ያስለቀሳችሁን ሰው የሆነ ቀን ትስቁበታላችሁ። ያለሱ ያላችሁትን ሰው ከሱ ውጭ ኑሮ ትጀምራላችሁ። አልችልም ያላችሁትን ነገር ችላችሁ ታልፉታላችሁ። ከመደበኛ ትምህርት ውጭ